ኢትዮጵያ ከጊዜ ወደ ጊዜ ያደገ ከመጣው የቆዳ ኢንዱስትሪ ዘርፍ የምታገኘው ገቢ የጨመረ መምጣቱ ተገለጸ። ሆኖም በዘርፉ የሚስተዋሉ ችግሮች ሀገሪቱ የሚፈልገውን ያህል ጥቅም እንዳታገኝ አድርጓታል ነው የተባለው። ለዝርዝሩ ፋሲካ ያለ በሞጆ ከተማ የሚገኘው የታይዋኑ ጆርጅ ኩባንያ ያለቀለት ቆዳ በማምረትና ወደ ውጭ በመላክ ነው ባለፈው አመት ስራ የጀመረው። ኩባንያው ምርቱን ወደ ውጭ በመላክ በአሁኑ ሰዓት በወር 500 ሺህ ዶላር ገቢ ያስገባል። የድርጅቱ ስራ አስኪያጅ ኮል በሀገሪቱ ከፍተኛ የቀንድ ከብት ሀብት በመኖሩ ይህ ለስራችን ትልቅ አቅም ፈጥሯል ይላሉ። በቀጣይም በዚህ ዘርፍ ስራቸውን ለማስፋፋት ማቀዳቸውን ተናግረዋል። Our next phase is ቀጣዩ ስራችን የሚሆነው ያለቀለት ቆዳ ከመላክ ባለፈ ጫማ፣ ጓንትና ሌሎች ምርቶችን እዚሁ ማምረት ነው። እዚህም አስፈላጊውን ዝግጅት እያደረግን ነው። ኩባንያው በአሁኑ ሰዓት ለ900 የአካባቢ ወጣቶች የስራ እድል ፈጥሯል። እርጋታ አለው። ደግሞ ትርጉሙ አይቼ ነው እየሰራ ነው። ጥቅም አለኝ፣ ደሞዝ አገኛለሁ። ከዛ በኋላ ትምህርቴን ከፍዬ ማማር ነው። ኦፕሬተር ነኝ ማሸለ። እነሱን የሰሩት ስራ እኔም ሰራለሁ። ኢትዮጵያ ባላት የቀንድ ከብት ሀብት ከአፍሪካ ቀዳሚውን ደረጃ ትይዛለች። ይህ ደግሞ ለሀገሪቱ የቆዳ ኢንዱስትሪ ከፍተኛ አቅም የሚፈጥር ነው። በአሁኑ ሰዓትም የተለያዩ ባለሀብቶች በዚህ ዘርፍ ተሰማርተው ይገኛሉ። ሆኖም ግን ሀገሪቱ ከዘርፉ ተገቢውን ጥቅም እያገኘች ነው ማለት አይቻልም። ኢትዮጵያ ከጊዜ ወደ ጊዜ እያደገ ከመጣው የቆዳ ኢንዱስትሪ ዘርፍ የምታገኘው ገቢ እያደገ መምጣቱን የቆዳ ኢንዱስትሪ ልማት ኢንስቲትዩት ተጠባባቂ ዳይሬክተር አቶ ሚሻሙ አካሱ ተናግረዋል። ካላት ሀብት ማግኘት ያለባትን ገቢ አላገኘችም ሀገሪቷ። ግን ከቅርብ ጊዜ ወዲህ አዳዲስ ቆዳ ፋብሪካዎች፣ ጫማ ፋብሪካዎች፣ ቆዳ አልባሳትና የቃዎች ፋብሪካዎች እና ቆዳ ጓንት ፋብሪካዎች እየተስፋፉ ነው ያሉት እዚህ ሀገር ማለት ነው። ከዛ አኳያ እድገቱ በተሻለ ሁኔታ ይገኛል ካረንትሊ ማለት ነው። ለአገሪቱ ጂዲፒ ያለው ኮንትሪቢዩሽን ደግሞ ከኤክስፖርቱ በተጨማሪ በጣም በከፍተኛ ሁኔታ ነው። ምክንያቱም እያንዳንዱ የተለያዩ ባለሀብቶች የሚፈጠሩበት ዘርፍ ነው። ሀገሪቱ በአሁኑ ሰዓት ወደ ተለያዩ ሀገራት የቆዳ ምርቷን ትልካለች። ከዘርፉ የበለጠ ተጠቃሚ መሆን እንድትችልም በርካታ ስራዎች እንደሚጠበቁ የዘርፉ ባለሙያዎች ተናግረዋል። ከዚሁ የቆዳ ዘርፍ ጋር በተያያዘ ፋሲካ ያለው ተጨማሪ መረጃ አላት። እሱን አብረን እንከታተል። አመሰግናለሁ። እንግዲህ ኢትዮጵያ ባላት የቀንድ ከብት ሀብት ከአፍሪካ ቀዳሚውን ደረጃ ትይዛለች። 57.8 ሚሊዮን የሚሆኑ የቀንድ ከብቶች እንዳሏትም ነው መረጃው የሚያመለክተው። የቆዳ ኢንዱስትሪውን ስንመለከት በአራት ከፍሎ ማየት ይቻላል። አንደኛው ያለቀለት የቆዳ ምርት ወይም ደግሞ ለሌሎች የቆዳ ምርቶች አገልግሎት የሚውል ማለት ነው። ሁለተኛው የቆዳ እቃዎችና አልባሳት ነው። ሶስተኛው የጫማ ሲሆን አራተኛው ደግሞ የጓንት ዘርፍ ነው። እንግዲህ በዚህ ዘርፍ የ34 የሚሆኑ ፋብሪካዎች ናቸው የሚገኙት። ከነዚህም ውስጥ ሁለቱ ገና በግንባታ ላይ የሚሆኑ ናቸው። የጥቃቅንና አነስተኛ ኢንተርፕራይዞች የሚፈጥሩትን የስራ እድል ሳንጨምር በዚህ ዘርፍ ያለፉት 6 ወራት ለ23000 ዜጎች የስራ እድል መፍጠር ተችሏል ማለት ነው። እንግዲህ በዚህ ዘርፍ የተገኘውን የውጭ ምንዛሪ ስንመለከት ያለፈው 2007 ዓ.ም ከዘርፉ 132 ሚሊዮን ዶላር ነው ማግኘት የተቻለው። ያለፈው 2009 ዓ.ም ስንመለከት ደግሞ ከዘርፉ 115 ሚሊዮን ዶላር ማግኘት ተችሏል ማለት ነው። ያለፈውን 6 ወራት አፈጻጸም ስንመለከት 69.6 ሚሊዮን ዶላር ከዚህ ዘርፍ ማግኘት ተችሏል ማለት ነው። በዘርፍ ከሚስተዋሉ ችግሮች አንደኛውና ዋነኛው የጥሬ ቆዳና ሌጦ የጥራት ጉድለት ነው። እንግዲህ ይህ ዘርፍ የሚስተዋልበት ዋነኛው ችግር ይህ ሲሆን፣ ሌላኛው የገበያ ችግር ነው። እንግዲህ የገበያ መዋዠቅ ችግር በዘርፉ ከሚስተዋሉ ሌላው ዋነኛው ችግር ሆኗል ማለት ነው። ለእነዚህ ችግሮች እንደ መፍትሄ ከተቀመጡት መካከል የሀገር ውስጥ ባለሀብቶችን ማበረታታት ነው። ሌሎች ውጭ ባለሀብቶች ናቸው በስፋት በዚህ ዘርፍ ተሳትፎ እያደረጉ ያሉት። ስለዚህ የሀገር ውስጥ ባለሀብቶችን በማሳተፍ ዘርፉን ማሳደግ እንደሚቻል የተመለከተው። ሌላው የአምራች ዘርፉን በማሳደግ እሴት በመጨመርና የውጭ ምንዛሪን በማሳደግ ይህን ዘርፍ ማበረታታትና ማሳደግ እንደሚቻል ተጠቁሟል። ሌላው ጥሬ እቃ ጥራትን በማሳደግ ዘርፉን ማሳደግ እንደሚቻል ነው የተጠቆመው። አመሰግናለሁ።